ናችሁልኝ ሰላም የዛጎል ቤተሰብ በዚህ ቪዲዮ ከተልባና ከሙዝ የሚዘጋጅ የጸጉር ድንቅ መንከባከቢያ ነው ማሳያችሁ ለጸጉራችን እድገት መፋፋት ከስሩ እንዳይነቀል እንዳይሳሳ እንዳይበጣጠስ የሚያደርግ የተልባ ጄልና ሙዝን ፈጭተን አብረን እንዴት ለጸጉራችንን ልንጠቀመው እንደምንችል ጸጉራችንን ወዛም የሚያደርግ የሚያምር ሻይን እንዲያደርግን የሚረዳ ነው የምናዘጋጀው። በመጀመሪያ የሚያስፈልገን 2 ማንኪያ ተልባ ነው። ከዛም ግማሽ ኩባያ ውሃ እንጨምርበትና አብሮ እንዲፈላ እናደርጋለን። ተልባ የጸጉር እድገትን ያፋጥናሉ ከሚባሉት ውስጥ የመጀመሪያውን ደረጃ ይይዛል። በተልባ ጄል ጸጉርን መንከባከብ በተለምዶ ፍሪት ለማድረግ ለማስያዝ ብቻ ነው የምንጠቀመው። ግን ጄሉ ጸጉርን ለማሳደግ ፍጥነት እንዲኖረው ለማድረግ ወዙ እንዲጠበቅ ቆዳ እንዲርስ እንዲለሰልስ ለማድረግ ያግዛል በአግባቡ ከተጠቀምነው። እንደምናየው የጣርነው ተልባ እየፈላ ነው። ለ10 ደቂቃ ነው ከጣርነው በኋላ እንዲንተከተክም እናደርገው ወፈር እንዲል ማለት አለበት። እርግጥ ከወረደ በኋላ ቁጭ ስናረጋው እየወፈረ ነው የሚሄደው ጄሉ። እንደምታዩ ሲንተከተክ እየለወጠ እየወፈረ ይሄዳል። ተልባችንን በደንብ ማፍላት ማንተክተክ ለ10 ደቂቃ ያስፈልገናል። ተልባ ተወዳጅም ነው። ለረጅም ጊዜ ተልባ ለጸጉር ተወዳጅ ነው። ለፈጣን ጸጉር እድገት ለልስላሴው እንዳይሰባበር ለማድረግ ጸጉር መልኩ የተጠበቀ እንዲሆን በተለይ ደግሞ ሻይን እንዲያደርግ ለማድረግ ወዙን ጠብቆ ሻይን እንዲያደርግ እንዲያበራ ለማድረግ ተልባ ይህንን ውህድ የምናዘጋጀው ለአንድ ጊዜ የሚሆነን ብቻ ነው። ለሁለቴ ለሶስቴ አይደለም። አንድ ጊዜ እንደዚህ አፍልተን አነስተኛ 2 ማንኪያ ብቻ ተልባ የተጠቀምኩት ለምንድን ነው? ለአንድ ጊዜ ያዘጋጀነው ለአንድ ጊዜ ነው መጠቀም የምንችለው። ጸጉራችንን ከመታጠባችን በፊት ይህን ውህድ አዘጋጅተን በደንብ ቆዳችንን ጸጉራችንን አዳርሰን ተቀብተን በላስቲክ ሸፍነን ስቲም እንዲያደርገው ለ2 ሰዓት ወይም ለ3 ሰዓት አቆይተን የምንታጠበው ውህድ ነው። እንግዲህ ተልባችን ተንተክትኮ ጨርሷል። ትንሽ በረድ አድርጌዋለሁ። በማጥለያ አጥልለን ተልባውን ከፍሬው እንለየዋለን። ያው ከታጠብን በኋላ ጸጉራችን ውስጥ ለማውጣት እንዳያስቸግረን ቀድመን እንዲያድርገን ማጥለሉ የተሻለ ነው። ያው መብረድ አለበት የተወሰነ ሙዙን እስከምናዘጋጅ ድረስ ይሄ ይበርድልናል። የተወሰነ ቢበርድ ጥሩ ነው። ጸጉራችን ላይ እንደዚህ የሞቁ ትኩስ ነገሮችን መጠቀም ያለብንም ቀዝቀዝ ያሉ ነገሮችን ነው ለጭንቅላታችን ቆዳ መጠቀም ያለብን። አጥልለነዋል። ይህንን እንዲቀዘቅስ እናስቀምጠዋለን። በሁለተኛነት ደረጃ የሚያስፈልገን 1 ሙዝ ነው። 1 ሙዝ ልጠን እንጠቀመዋለን። መካከለኛ ሙዝ ነው የተጠቀምኩት። ሙዝ ለጸጉር በውስጡ ፖታሽያምን የያዘ በመሆኑ ብዙ ጥቅሞችን የያዘ ነው። በነገራችን ላይ ጸጉርን እንዲለሰልስ ከሚያደርጉት ውስጥ አንዱ ነው ሙዝ። ሙዙን ልጠን ከትፈን ፈጭተን በደንብ አሳስተን ነው የምንጠቀመው። ስሙዚ መሆን አለበት ለመጠቀም። እንዲያደርገን ከከተፍን ከላጥን በኋላ ያው በሹካ አድርገን እንፈጫዋለን። በመፍጫ መፍጨት እንችላለን። እኔ የተጠቀምኩት ሹካ ነው ሙዙን ለማሟሟት ወይንም ደግሞ ጁስ ለማድረግ ሹካ ነው የተጠቀምኩት። ጸጉራችን እድገቱን እንዲጠበቅ እንዲፋጠን ጤናማ መሆን አለበት። ጤናማ የሚያደርጉት ውስጥ ደግሞ አንዱ ፖታሽየም ነው። ሙዝ ደግሞ ለዚህ ተመራጭ ነው። ጸጉራችን ጤናማ እንዲሆን እድገቱ እንዲፋጠን ውበት እንዲኖረው እንዲለሰልስ እንዲፋፋ ለማድረግ የሙዝ መንከባከቢያ ለጸጉር እጅግ ያስፈልገዋል። ሙዝን ደግሞ ከተልባ ጋር አብረን ስንጠቀም ቅድም ከጠቀስኳቸው የተልባ ጥቅሞች ጋር ለጸጉር እጅግ በጣም አሪፍ እንዲሆን ያደርገዋል። ወዙ የተጠበቀ የለሰለሰ የማይሰነጣጠቅ የማይሰባበር እንዲሆን ያደርገነዋል። የጊዜው እንዲህ አይነት ነገሮች የማዘጋጅላችሁ አንዱ ካልተስማማ ሌላውን መጠቀም እንችላለን። ምክንያቱም አንድ ነገር ለሁሉም ሰው ላይስማማው ይችላል። ለአንዱ የተስማማው ለአንዱ ላይስማማው ይችላል። በአብዛኛው ግን የምናዘጋጃቸው ነገሮች ኦርጋኒክ ስለሆኑ ከተፈጥሯዊ ቤት ከሚገኙ ነገሮች ስለምናዘጋጃቸው ምንም አይነት ሳይድ ኢፌክት የላቸውም። ለጸጉራችን ለቆዳችን እጅግ ጠቃሚ የሆኑትን የጎንዮሽ ጉዳት የሌላቸውን መንከባከቢያዎች ስለሆነ የምናዘጋጀው እንድትጠቀሙት አበረታታችኋለሁ። እንደምታዩት እንግዲህ ሙዙም በሹካ እንዲህ አድርጌ ፈጭቸዋለሁ። ጥሩ ሆኖ ልስልስ ብሎ ተፈጭቶልናል። ለመጠቀም እንደሚሆን አድርገን ሙዙን ፈጭተነዋል። ጥሩ ነው የሆነው። ይህንን ሙዙን ካለሰለስ ነው ከፈጨ ነው በኋላ ተልባውን የተዘጋጀውን ተልባ አሁን በርዷል። ጥሩ ሆኖ በርዶልናል። ተልባውን አምጥተን እንጨምርበታለን። የተልባውን ጄል ማለቴ ነው። አምጥተን እዚህ ላይ እንጨምረዋለን። አንድ ላይ እንዲዋሃድ ጎልደን ከለር ይዟል። የተልባው ውሃ የሚያምር ነው፣ ቆንጆ ነው።
دزي قسي يالن باندي اي وحدلنم جيلو تنش يجيلنت بحاري سلالو قسي يالن اندزي نمتوالن بمفچام بنمتاو باندي لي وحدلن يچلالن يگن مانكان يتتقمكوت بمانكا تتقمن قسي يالن سنمتاو ياو قديتا يوحدال مالتنو ايي وحد انگدي ጸጉራችን የተፈጠሩ ከለሩን የተጠበቀ እንዲሆን በቀለም በተለያየ ነገር ለሳሳ ጸጉር ወደ ተፈጠሩ መልኩ እንዲመለስ ወዝ እንዲኖረው እንዲያበራ ስለሚያደርገው ተፈጠሩይ መንከባከቢያም ስለሆነ እንጠቀመው ጥሩ ነው የሚል ምክር አለኝ። እንደምታዩት ነው በደንብ ተዋህዶልናል ቆንጆ ሆኗል በዛ ላይ ደግሞ ቀስቀዟ። እንግዲህ ውህዳችንን በዚህ መልኩ ካዘጋጀነው በኋላ ሁለት ማንኪያ የወይራ ዘይት እንጨምርበታለን። ወይራ ዘይት ብዙ ውበቷን መጠበቅ ጸጉሯን መንከባከብ ቆዳዋን ለምትወድ ሴት በቃ ለራሷ ጥንቃቄ ያላት ሴት በቤቷ ወይራ ዘይት መጥፋት የለበትም። ጎልደን ኦይል ይሉታል ፈረንጆቹ። በጣም ለጸጉር ለቆዳ ለብዙ ነገር ለእንከብካቤ የሚያስፈልገን በመሆኑ ከቤታችን ወይራ ዘይት ባይጠፋ ጥሩ ነው። ሁለት ማንኪያ ወይራ ዘይት እንጨምርበትና በደንብ እናዋህደዋለን። ይሄ ወዙን በተለይ ጸጉራችን ወዙን ምልስ እንዲል ለማድረግ ለደረቀ ጸጉር በጣም ተስማሚ ውህድ እንዲሆን ያደርጋል። ወይራ ዘይት መጨመራችን በደንብ እናዋህደዋለን። ሌላው ለዚህ ውህድ እንጨምረው ግማሽ ማንኪያ የሽንኩርት ዘይት ነው። እኔ በቤቴ የሽንኩርት ዘይት ስላለኝ ተጠቅሜያለሁ። ያለውን መጠቀም እንችላለን። አልመንድ ኦይል መጠቀም እንችላለን። የተለያየ ኦይሎችን ቲትሪ ኦይል በቤታችን ያለውን ኢሴንሻል ኦይል የሚባሉትን بنጠቀም የበለጠ የጸጉር እድገትን ፈጣን ለስላሳ ጥሩ ያደርጋል። እንደሚታወቀው እንግዲህ ሽንኩርት ለጸጉር እድገት በጣም ያፈጥናል ከሚባሉት ውስጥ ናቸው። ከሌለንም ግን ኦሊቭ ኦይሉን ጨምረን ውህዱን መጠቀም እንችላለን። አነስተኛ ነው የሚያስፈልገው። ጥቂቱ በጣም ብዙ አገልግሎት አላቸው። እንደዚህ አይነት ኢሴንሻል የሚባሉ በጣም አስፈላጊ ናቸው የሚባሉትን ዘይቶችን ቢኖር ለብዙ ነገር ይጠቅመናልና እኔ ለጊዜው ያለኝን የሽንኩርት ዘይት ነው የተጠቀምኩት። የበለጠ ለጸጉር ስለሚያፋፋ ስለሚያዳብር ፍጥነት እንዲኖረው እድገቱን ስለሚያደርግ ጨምሬበታለሁ። እንደምታዩት ነው ውህዳችንን አዘጋጅተናል። ይሄንን ተቀብተን ከቆዳችን ጀምረን በደንብ አርገን አርሰን ተቀብተን ማሳጅ ማድረግ ቀስ ይያልን ማሳጅ ማድረግ የጭንቅላ ቆዳ ማሳጅ ማድረግን ይወዳል። ስለዚህ ማሳጅ አድርገን ተቀብተን በላስቲክ ሸፍነን አቆይተን ከ3 ሰዓት ከ2 ሰዓት በኋላ በሻምፖና በኮንዲሽነር ጽድት አድርገን ታጥበን እርጥቡን ይያለ ጸጉራችንን ቀባት መቀባት። ይሄ በቀላሉ ጸጉራችን ለውጥ ማየት እንችላለን። በነገራችን ላይ ይሄ ውህድ ጸጉርን ፍሪዝ ያደርጋል ቆንጆ ፍሪዝ ያደርጋልና እንድትጠቀሙት አበረታታችኋለሁ። የዛጉል ቤተሰብ አብራችሁኝ ስለነበራችሁ ከልብ ነው አመሰግነው። አምላክ ለምድራችን ሰላም ይሁን ይበልልን። ላይክ እና ሼር ማድረግን አይርሱ።